فكران يولاي تايه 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 بولغو تالاي تايه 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 يا عالم مدانيت يا جيتا تنساي يا جيتا تنساي بهلة فاسكا يا جيتا تنساي يا جيتا تنساي فكران يولاي تايه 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 بولغو تالاي تايه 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 يا عالم مدانيت يا جيتا تنساي يا جيتا تنساي بهلة فاسكا يا جيتا تنساي يا جيتا تنساي هو ميشا ميشو ميشا ميشو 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 أمي ينسو ينسا نسو أمي ينسو ينسا نسو أمي ينسو ينسا نسو أمي ينسو ينسا نسو أما كدفو بيساتين كورسو أما كدفو بيساتين كورسو أما كقلبانو يزغنو يزغنو أما كقلبانو يزغنو يزغنو أما كدوكيتو تنش بوشيتو أما كدوكيتو تنش بوشيتو ما طافتا ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እንላለን ቅዳሜ ከሰዓት በዋዜማው እንሆ በዚህ ተገኝተናል ሁላችሁም በእያላችሁበት መልካም አውደ አመት እንዲሆንላችሁ እንመኛለን እንኳን አደረሳችሁ በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 Mamma
መኪያይ ነሽ ክብሬ ስሜቴ አንቺ ነጻነት ጎየ ታሪክ ደማ ባለም ተሰራጭቶ ዝናሽ ተሰማይ ኢትዮጵያ ሀገራችን ኢትዮጵያ እናታችን ኢትዮጵያ ሀገራችን ኢትዮጵያ እናታችን አየርሽ ተስማሚ ህይወትም ያነሰ ፋፋቴሽ የጠራ የማይደፈርስ ባየርሽ ተስማምተው ወፎች ሲዘምሩ አራዊት እንስሳት በጫካሽ ሲዞሩ ኢትዮጵያ ሀገራችን ኢትዮጵያ እናታችን ኢትዮጵያ ሀገራችን ኢትዮጵያ እናታችን በጣም ያኮራኛል ኢትዮጵያዊነቴ የሀገሬ ፍቅር ዘልቆ በስሜቴ አንቺ ነጻነት ጎየ ታሪክ አውድማ ባለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ ሀገራችን ኢትዮጵያ እናታችን ኢትዮጵያ ሀገራችን ኢትዮጵያ እናታችን ከባበር ቢኖር መተባበር ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር ቢተባበር መልካም መንፈሶ ክፋት ምቀኝነት የትም ባደረሱ መከፋፋት ቢቀር በተንኮል በሐሜት ሁሉም ቢተባበር በእውነተኛ ስሜት ሰው ለሰው ባይከፋ ባያጋጨው ነገር ሁሉም ቢተባበር ሁሉም ቀና ቢያስብ ማን አረ ማን እህ ይደርስብን ነበር ማን አረ ማን እህ ይደርስብን ነበር ቢማማድ ቢረዳዳ ሁሉም በአንድነት ቢማማድ ቢረዳዳ ሁሉም በአንድነት ቢማማድ ቢረዳዳ ሁሉም በአንድነት ቢማማድ ቢረዳዳ ሁሉም በአንድነት ያም ቢተባበር የት ይደረስ ነበር ያም ቢተባበር ድህነት ባነበር ቢተር የት ይደረስ ነበር ቢተር የት ይደረስ ነበር የትንሳኤ በዓል ዋዜማ ላይ ነው ያለነው ቅዳሜ ከሰዓቶች ነን እንግዲህ እንኳን አደረሳችሁ እንኳን አደረሰን ይያልን ነው ጥለት ኳየር ከኛ ጋር ነበሩ እንግዲህ በዓላችንን ደመቅ አድርገውልናል ስለመጣችሁ በጣም ነው እናመሰግነው ሚገራርሙ ዜማዎችን ነው ስታሰሙን የነበረው እንግዲህ በየቤታችሁ ሆናችሁ የበዓል ዋዜማን ከኛ ጋር እንምታሳልፉ ሁሉ እንኳን አደረሳችሁ ማለት እንፈልጋለን ጥለት ኳየርም እንግዲህ በተለያዩ መድረኮች ላይ እናቃቸዋለን ኢትዮጵያዊነትን ከፍ ከፍ የሚያደርጉ የተለያዩ ዜማዎችን ሲያሰሙን እናቃለን እዚህም ስለመጣችሁ በጣም ነው እናመሰግነው ስለነበረን ጊዜ በጣም እናመሰግናለን እያልን እነሱን እንሸኛለን እናንተም እንኳን አደረሰን ቸርስ እንላለን
እንኳን አደረሳችሁ። ለማሰግናለሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። በድጋሚ እንኳን ለበዓለ ትንሳኤው ዋዜማ በሰላም አደረሳችሁ እንላለን። እንግዲህ ኳየሮቹ በጣም ደስ በሚል ነው ፕሮግራማችንን ያስጀመሩን። እንግዲህ ዛሬ ዋዜማ ነው፣ ነገ ዋናው በዓል ነው። እንደየሰው ይለያያል። የኔን ብትጠይቁኝ ራስ ይጠይቀ ራስ ይመለስ ልጠይቀው። ዮንዬ ሄሎ ዮንዬ፣ ምን መቻል ዋዜማው ነው የሚመቸው ወይስ በዓሉ? ዋዜማ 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 በጣም ነው። አይ ብዙ ሚጋራህ ይመስለኛል። ዋዜማ ደስ ይላል። ዋዜማ ደስ ይላል። ስለዚህ አስፊዬ አይቀየመንም። የባሉ ቀን የባሉ ቀን ውድ አይቀየም። እኛ ሰርተን ከሽነን እንሰጣለን። ጎሽ አቀባብለን እንሰጣለን። አቀባብለን በተኮሰ ግን ምገርመ አንተ እንደው አሁን አንተ ዋዜማ ይመቻል፣ አንዳንዱ ሰው ማግስት ይመቻል፣ አንዳንዱ ሰው በዓል ይመቻል። አሁን እሱ ዋዜማ ይመቻው ዳጊ። አዎ ግርግር ነው። አሁን ሁሉ ግርግር ራሱ ግርግር ነው። ምንም ሌላ ነገር ያስፈልገው በይርከ በቦታ ወከባ ነው ግርግር ነው ለሱ ማለት ነው። ስለዚህ አመቱ ነው የሚመች አመቱ ነው። እኔ ዋዜማው ደስ ይለኛል። ግርግር አላልኩሽ? ግርግር ዋዜማው ዋዜማው በጣም በጣም ይለኛል። አይ አብርሃም ሊልክ እኮ የፈለገው ዳጊ ሁሌ ግርግር ስለሆነ ለሱ የዋዜማውና ሌላው ቀን ልዩነት የለውም ነው። እዚህ ላይ ምን ትላለህ? ሐሳብ ካለ እዚህ ሐሳብ ካለ ሐሳብ አስተ ምን ማለት ልቦ ላይ እሱ ካምራ እንደያዘ ልቦና ይስተብላል። እንግዲህ እንዳርግ ምናም ስትይኩ ጉዞ ተጃልሻ ዳጊ ትንሽ እንረፍና ከዛ ታቾርደን እራት እንበላለን ብለሹ ከዛ ትንሽ እንደተኛሽ ይመጣል። አልተኛሽም እንኳን ጅገና ሻወር ወድሽ እት አረፍ ግንጣ አረፍ ከነሱ ገጭረሻል። አብ ብዙ ጊዜ ከከተማው ታቾ ራቅ ያለ ቦታ የሚሄድ አረፍ ለምሱ አብራቹ ጊዜ ማሳለፍ ግርግር ግርግር እንረፍ እንረፍ ይደኛል። አንደኛ ስትሞት ታርፈዋል። ምንድነው ማረፍ? እውነት ነው። ለማንኛውም እንግዲህ ዛሬ ቅዳሜ ከሰዓት በትንሳኤ በዓል ዋዜማ ተገናኝተናል። እንግዲህ እኛ ዛሬ በስቱዲዮ ድምቅ ብለን ለዛሬ በዓልን ከኛ ጋር ለማሳለፍ የመጡ እንግዶቻችንም ድምቅ በጣም በጣም ዘንጠው ነው የመጡትና አንድ ለነሱ እውነት ይገባ እንኳን አደረሳችሁ። በጣም ልዩ ነው። ሰርግ ነው ምን የሚለው ነው የሚገ? ኧረ ኩሉን ማንኳለሽ ከዛ ማለት ባትኳይ እንኳን ሲያምርብሽ ይላል እኮ። ዮኒ ግን ድሮ ታስጨፍር ነበር። አዋ አዎ። አይ ሰርግ በጣም ስለሚወድ ነው። በጣም አምሮባቸዋል። አሁን ደግሞ ከፋሲካ በኋላ በቃ የሰርግ ጊዜ ነው የሚሆነው። ሚያዚያ እንግዲህ ፋሲካ በዓል ምናከብርበት ብቻ ሳይሆን ብዙ ጎጆ የሚቀለስበት እንግዲህ ብዙ በዓላት ያሉበት ወር ነው። በዚህ አጋጣሚ እንግዲህ እኛ ለዚህ ስላደረሰን ይሄንን በዓል እናንተ በየቤታችሁ ሆናችሁ እዚህም አንድ ላይ ሰብሰብ ብለን ስናከብር ደስ ይለናል። ግን ደግሞ ይሄንን ያጡ ከቀያቸው ተፈናቅለው በዓልን እንደወትሮ ሳይሆን በሐዘን ስሜት ውስጥ በዓልን የሚያከብሩ በጣም ብዙ በርካቶች ወገኖቻችን አሉ። እንግዲህ እግዚአብሔር በያሉበት ሆነው እግዚአብሔር ይጎብኛቸው። እግዚአብሔር ወደ ቀድሞ ሰላማችን ወደ ቀድሞ ወጥቶ መግባታችን ይመልሰን። በዓልን እንደዛ ማክበር ነው ደስ የሚለውና እነሱንም እያሰብን ነው በዓልን የምናከብረው። እንኳን አደረሳችሁ እንኳን አደረሰን ስንል እንግዲህ ሁላችንም ያው በዓል ሲሆን ሰዎች ሲሰበሰቡ ከጎረቤት ጋር አብረው ሲያከብሩ ነው በዓል የተለመደውና አሁን ባልሽው አይነት ስሜት ውስጥ ያሉ ሰዎች ምናልባት ነገ ደግሞ መልካም ቀን ይሆናል፣ የተሻለ ቀን ይሆናልና ቀጣዩን በዓል ደግሞ ልክ እንደለመዱት ሰብሰብ ብለው እንደሚያከብሩ ከእግዚአብሔር ጋር ተስፋ አለ። ዛሬ እንግዲህ የበዓሉ ዋዜማ ነው። ብዙ ሰዎች ሽንኩርት እየከተፉ የተለያዩ እንቅስቃሴዎችን እያደረጉ እኛን በቴሌቪዥን መስኮት ደግሞ አይት እያደረጉ በማሽን ነው። ግን አሁን በእጅ መክተፍ የሚወድ ሰው አለ? የሚገርምሽ አንዳንድ በጣም ባለሙያ ሰዎች ግን እውነቱን ለመናገር ዶሮ ሲሰራ አንደኛ ይሄ ትልልቁ ሽንኩርት ሳይሆን የሀበሻ ሽንኩርት ቀዩ ትንንሿ ያበሻ ቀዩ አይደለ? እና በእጅ
በመክተፍ ሲሆን ነው ከባድ እኮ ነው ወራቤ ሲላጥ እኮ አንቺ ቤት ሆነሽ እንዲምታለሽ አሁን ምን ከተለው ግን እሱንም ያጣፈጠው ግን ምንድነው የጸጊን ሐሳብ እኔ የሚያስማማኛል ይሄ በማሽን የሚከፈን ሽንኩርት ለዶሮ ነው ብዙም ተናይለኝም እንደገና በብረድስ የሚሰራ ዶሮ አርባት ስራቦ በድስት ይሄ በሸክላው ድስት ነው በሸክላው የሆነ የበዓል ስሜት ያለው ይመስለኛል እና በከሰል ከሰል ግን በጣም አረቃጩ አደረ ከሰል በጣም ከቤቱ ጭ ሆኖ በከሰል በሸክላ ድስት እንዳልሽው ተከትፎ በእጅ ሲሆን በጣም አሪፍ ነው ያኛው ሽሪሚሪ ነው ሽሪሚሪ ለዶሮ አይሆንም አሁን ስለ ሽንኩርት አከታታል ጸጊ መጠየቅ አይከብድም ስንት ምግብ ቤት ይደሰርታል ስለ ሽሪሚሪ መረጃ የለም እስካሁን አይ ሶታ ቆንጆ አንተ መለየት ነበረብህ እስከዛሬ ይሄ አይ የጸጊ ያለችው መጣልኝ በእውነት በመክተፊያ በደንብ በቃ እንደሱ ሲሆን ዶሮ ደስ ይላል እኔ ይሄንን ስለ ዶሮ ይሄን አልካልኩ አንተ ደግሞ ስለ በግስኪ ትንሽ ምትሉት ነገር ካለ ለመሆኑ ማረድን የጎበዝ ነኝ ለማረኩ ላይ ትንሽ ለጌ ነው እውነት አይ ዝም ብለህ ቢላው ላይም ብትለኩ ምታረዱ አይቀርም አስልታር ነው ያለው ማለት ብልቱ ማወቅ አለበት እቤት ዶሮም በግም እኔ ነኝ መባረከውና እውነት አዎ እውነት የምለበዝ ዳቂ እኔ ነኝ እንትን በተን እንደውም የበግሽ የዶሮ አስቸግራት የሆነ ሰዓት ላይ ታይታለች ቀበላት ብትነሳ ትችላለች በደንብ መጠቀቃለች አንተ እኮ ብቸኛ ወንድ ስለሆንክ ቤት ውስጥ ከአባቢ ቀጥሎ እኛ ቤት በተራ ነው የምባርከው እኔ አሁን ዘንድሮ እኔ ተራ አይደለም አልማር ብዙ ወንድ ስላለ 10 ወንድ ነው ያለው ተባርካለ ግን አዎ እባርካለሁ ግን ደስ ይላል የበዓል ድባቡ ምንድነው ተሰብስበሽ ምታሳልፊው ግዜ ነው አሁን በዓል ሲሆን የልጅ ልጆች ይመጣሉ ቤት ወንድሞች ይመጣሉ እህቴ ትመጣለች እንደዚህ አይነት ነገሮች አሉ የበዓል መሰብሰብ ነገሮቹ ደስ ይላሉ ከዛ ማታ ላይ ሲሄዱ ደግሞ ጭር ይላል ብዙ ጊዜ አሁን ጓደኞች ምንም አንተ ቤት ቢመጡ ማታ ላይ ሲሄዱ የነበረው ጨዋታ ሳቁ ምኑ ባንድ ጊዜ ጭር ይላልና ያውኛ አውዳመት ነው አውዳመት እንደመሆኑ መጠን ደግሞ እኛ እንደዋዜማ ብዙ አውዳመት የሚመሳስሉ በስቱዲዮም ከስቱዲዮም ውጪ ደግሞ በጣም ብዙ የሰራናቸው ነገሮች አሉና እነሱን ይዘመተናል እኛ ሰርተን ደግሞ ለነማን እንሰጣለን ለናስፊት ነው እናቀብላለን አዎ ወደናስፊዬ ከመሄዳችን በፊት ግን ስለመባረክ ዳጊና አብርሽ ስለወራችሁ ዩኒ ተባርካለ እዛ አካባቢ አልደርስ አረ ማርያም አትባርካ አልወረ አልደርስም አልኩሽ ድምጹ ራሱ ሲባረክ ያለው ድምጽ በጣም በእውነት እዛ አካባቢ መሆን አልፈልግም በጣም ርቃለሁ ከድሩ አይ ልጆኝ እንትን አረግ ነበር ዩኒ አትፍራውን እየፈራ ነው አንተ ዶሮ አርድ ነበር በእውነት የኔ ብቻ ሳይሆን የጎረቤት ሁሉ ግን አሁን ያደኩ ሴት ዶሮም ፍየልም በፍጹም እዛ አካባቢ መሆን አልፈልግም ደሞ ዶሮ አሁን ገዝቼ ቅፍ ነው ማረጋቸው ለምዳቸዋለሁ ሁሌ ማርያም ጦሎ ለምዳቸውና እንዳታስፈልግላችሁ ማየት በቃ አቦ አሳዝኑኛል አቦ ባስፈልግላችሁ ማለት ነው በዚህ ኑሮ ድነት የገዛውን ዶሮ ብትለምደው ኪኪ ያለከ መታረዳለበት ለምርክት ብለ ይታረድን ብትሆነ ፍየልም እንደዛው ነው ያሳዝኑኛል በርግጥ እንደዚህ ተዘግዘቆ ሲያዝ አረ ነው ይሰለች ወጥንቀኝ ሉላ ይለች አጨንቆኛል አሁን ላቁጨት ናይ ወለ ምን መሰለ መጥፎን ማድኩኝ ስራል ገባኩ ነው አሁን ተሳለኝ እንዲህ ማለ መከበጥ አዎ እኔ ደሞ ባለፈው ሉላ ላይ ተቀምጣል መጀመሪያ ጸጊ ላይ አረ መጀመሪያ ሉላ ላይ ነው ተዛ ነው ከዛ ጸጊ ላይ ተቀመጥ አሁን ተረኛው እኔ እንዳለ አይዛል አይደለም መከበብ ለምደህ እንደዚህ በረደኝ ዛጋ በረደ አንበረል እጥግና ደግኛ ለምደ ነው ሰው ይታሉ ይመስለኝ ግን አሁን ይሄ ነው ቦታ ይሄ ቦታ ነው እየጠጣች ምን አልኳችሁ ቅድም ግር ግር አብርሽ ወሽ እንኳን አደረሳችሁ እንኳን አደረሳችሁ ያው ይደርሳል ጸጊ ነው የጣለችው ከፎቅ ላይ ነው ቦታን አገኘው ቦታን አገኘው እንኳን አደረሰን እንኳን አደረሰን እንኳን አደረሰን እናንተ እንደርሳል ለኔ አድርስልኝ በቀራኒዮ ላይ ታየ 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 ጎልጎታ ላይ ታየ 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 ትሽ ደሙ ላንች ግጥም ትሄጃለሽ ትሄጃለሽ ትመላለሻለሽ ጅዋጁ የመሰል ትንከራተቻለሽ ብቻ የናኝ እኔ
የለችም ከጎኔ አየት ዝትለኛለች ታዲያ እሷ የታለች አየት ዝትለኛለች ታዲያ እሷ የታለች በዛር በጣራ ሞት ከበራፊ ሰግደሽ በቅጠል በጣሽ ላይ ነፍቅር ሰራሽ በሰማይ ሰፋሪ በኮኩብ ቆጣሪ ነገር ስታጠብቂ ነገር ስታከሪ በአደሱ እጣን ባህሪቱ ጭሳንጭስ ሌሊቱን ስሟገት ንጋቱን ስካሰስ በጮሌ አፈኛ በስታቴ በማጀቴ ርስቅ እንዲኖርሽ ላንቺ ነው ጸሎቴ በጣሙ ላመስግን ለድሌ በድርሻው ሲያጋጥም ደስታ ነው አይ ፍቅር መጨረሻው አቦ መጀን ፍቅር ሻግለና አስቶ ልብን የሚያስከዳል እንደ ጥርስ መም እየመዘመዘኝ እንቅልፌን ነስቶኛል ሂጅ ግዴለሽም ደሙ ላንቺ ግጥም ልብሽ ግን ቢያጸልም በጠበቁት ልክ ነው ሐሳብ የሚከስም ሂጅ ግዴለሽም እግሪሽ ሲቀጣጥን እንደ ሐረክ ተመዞ ልብሽ ሲያስላስል በሐሳብ ተክዞ ሜጆ ልክ የለው ላይ መንን ተውግዞ አርባረሽ ለሆንሽ እግሪሽ ሲረማመድ መሬት እንዳይነከው ቄጤማውን ኩልሽ እቴ መጀን አንቺን ስካድምሽ ደረቀ ኮቴ ነው ልቤን የሚረግጠው ከረማው ይፍረድሽ በከርቤ ላጓ ደው አሪቲ ለያዘው ወገርቱን ላጨሰው በጭዳ መስዋት በደም ለሚያርገው ይጣራኛል ይያልሽ ይጣራኛል ይያልሽ ልብሽ ድርሳል ላይ ስሜናስ ፍረሹ ሂጅ ግዴለሽም አባ ይፍቱት ይያልሽ በደጀ ሰላሙ ስሜናንስ ተሹ በጸሳቢክ ትፍታብ ቀኔ ተቀኝታ በወፈ ሰማይ ህግ በስምሽ ብረታ አባ ከፈቱሽ ግን አባ ከፈቱሽ ግን ክብርተ መስኪን ጌታችን ክብርተ መስባ ከዚህ መውደሷ ሲረብብ ፍቅርሽ ተጠናውቶ ይመንፈሴ ሲረግብ ሂጅ ግዴለሽም አውታሩ ሳይረግብ በህማሙ ሰዓት በስቅለቱ ዕለት ጀርባው ተገርፎ ሰውነቱ እንደቆሰለ ራሱን መስጠት ነው ፍቅርን ላስጠለለ ለእውነት ለቆሰለ አንቺ ሀገሬ ነገርሽ የመረረ ጉድ ጉዳን ጉድሽ በየአደባባዩ የተዘመረ አንቺ አንቺ አዎ አንቺ ነች ሀገር በውስጣችኋል የሚለቀም የሚበጠር ደግሞ ለአንቺ ግጥም ደግሞ ለአንቺ ቅኔ ግና ግና በየቀል ሆነና የቤታችን ማገር በቆላው በደጋው ዝናች ሲነገር እንክርዳዱ መቶን ለስንዴው ስናደር ትንቢትሽ ፈጸም ከመሬት ጠባይ በል ከአጥናፍ እስከ አጥናፍ ገድልሽ ይንበልበል ሰንደቅሽ ከፍ ይበል ይቁም ለዘላለም ሰላም ጥጋብ ደስታ ይታይብሻልም ዋው እናንተ በጣም ጎበዝ ልጆች ባለፈው ሳምንት ከኛ ጋር ነበራችሁ እንዴው አስደንግጣችሁን ነበር የገባችሁት በድንገትና ከዛ በኋላ አስደመማችሁን በበዓል ደግሞ ስለመጣችሁ በጣም ደስ ብሎናል ሰላምና ኤፍሬም እስኪ ባለፈው ሳምንት ሳንተዋወቃችሁ ነው ይሄዳችሁት እንኳን አደረሳችሁ በሉና ራሳችሁን አስተዋውቁን የት ነው የምትገኙት ምን አይነት መድረኮች ላይ ነው የምትሰሩትና ስለ ራሳችሁ ንገሩን እስኪ እንዴት ተጣመራችሁ ኤፍሬም ካንተን ጀምርሽ ከሰላም ጋር የተገናኘ ነው ከጓደኛዬ ጋር ስሰራ ያዩዋትና ለምን እንደዚህ ቲቪ ፕሮግራሞች ላይ ያንሰራም ያሰብኩትና ያንን ነገር ለሁለት ተቀናጅተን ነው ይሄንን ስራ የጀመርን መድረኮች ላይ ተሰራላችሁ እዚህ ከመጣታችሁ በፊት አይ በፊት አንሰራም አንዴ መድረክ ላይ ብቻ ነው አዩዋትና ድምጿም ይገርም ነበርና ይሄ ሐሳብ መጣልኝና ወደዚህ መድረክ ላይ ብሩክ ነበርና መስራት ጀመራችሁ ይገርም ጥምረት ነው ፈጠራው ደስ የሚል ነው ግጥም በኋላ በዚህ ማይነ ነገር ይባላል ድምጽሽ በጣም ነው ደስ የሚለው ድምጽሽ ይገርማል ሰላም ቮካል ምናም ቮካል የጥበብን ኮች የሚባል ግሩፕ ውስጥ ቲም ነን የምንሰራው እንዴ እኛ ልጆች እዚህ መተው ሰርተው ነበር አሽንዳን አዎ አዎ ከነሱ ጋር ነን የምንሰራውና አዲሱ ገበያ በጣም ጎበዝ አሰልጣኝ ያለን በዚህ አጋጣሚ ማመስገን ፈልጋለሁ እሱ በጣም ነው እናመሰግነው ለኛ ብዙ ነገር ሆኖልናል እሱ ከምር ማደሪያ ራሱ ያጣበቅ ጊዜ ነበር በጣም አምሽተን ለውድድር ሄደን
በቃ እሱ እዚህ ድረስ ነው እኛን በደንብ ተቆጣጥ እንደ ቤት ቤት ገብቷል ወይ ብሎ ለቤተሰቦቻችን ደውሎ እና በጣም አመሰግናለሁ ቃል በጣም ነው ወደ በጣም አመሰግናለሁ ማው ሰላምና ኤፍሬም እንግዲህ ልክ እንደናንተ አይነት ስራዎች በተለያዩ ትልልቅ መድረኮች ላይ ግጥምን በጃዝ ግጥምን በክራር እንደዚህ የተባለ የተለያዩ ጥብረቶች ትልልቅ መድረኮች ይሰራሉና ብዙ ደረጃ ላይ መድረስ ማለት ትልቅ ደረጃ ላይ መድረስ ትችላላችሁ የሚል እምነት አለን በጣም ደስ የሚል ጊዜ ነው የነበረን ጥሩ ነገር ነው ያቀረባችሁትና በርቱ ነው ለነለም ፈልቀው እንኳን አደረሳችሁ በጣም እንወዳችኋለን እና ከብራችኋለን በርቱልን እናመሰግናለን ከዚህም በላይ ከፍ በሉልን እናመሰግናለን በጣም እናመሰግናለን መልካም ባል እሺ እሺ ዋው